ታዲያስ አዲስ ጠንከር ጠንከር ሲል ክረምቱ ምን ይደረግ እንዴ? እንግዲህ አቶ ነጋቱ ደግሞ ሚሉትን እንሰማለን እንጂ አሁን ክረምቱ በደንብ ገብቷል። አዎ በደንብ ታውጇል አውጇል። የዛሬ ስሜቱን ያየው ነውና እንግዲህ ጠንከር ያለ ዝናቦችን ነው ምን ተባብቀው ምሽት አካባቢ ይኖራል ብላል። ሳተላይቷ ነካራል ማራውን ይመጣልሻል። አሁን ይመጣል እንጂ ብቻ ተዘጋጅ። በዙኔታ ጀልባ ሳይያስፈልገ ነገር አው እንደምንገባበት አካባቢ ለነገሩ ሰዎች በልም ዳያቁታል። አንድ ተመሳሳይ ቦታ ለአመታት የኖረሰው ዝናብ ከፍ ያለ ትንሽ ጠንከር ያለ ዝናብ ሲዘንብ የት የት አካባቢ ከባድ ዝላይ እንደሚጠብቀው ወይም እስተው እንደ ይታወቃል ለረግልጽ ነው። ግን አሁን እንደው ግድ የለም እኔ የትራንስፖርቱን ነገር ቢያስተጓጉል ትችለዋል ወይ አርፈደ ወይ አምሽተ መግባት ነው። ግን የሰው ነፍስ ሲነጥ ግን አተከው እሱ ከባድ ነው። እሱ ነው በጣም ያሳሳቢ የሚሆነው። አሁን ደግሞ ገና ክረምቱ ሳይጀምር ነው የሶስት አዳጊ ህይወቶች መነጠቅ የተሰማው ማለት ነው። እዚያውም እኮ እንግዲህ ዝናብ ለአዲስ አበባ ብቻ አይደለም አይደለ? ክረምቱ ጠንካራ ክረምትም ለአዲስ አበባ ብቻ። አዲስ አበባ ትልቅ ከተማ ነች፣ ረጅም ዘመን ያስቆጠረች የአፍሪካ መዲና ምንላት፣ የብዙ ትልቅ ተቋማት መቀመጫ እና እዚህ ከተማ ላይ የህፃናትን ህይወት የህፃናትን ደህንነት መጠበቅ እስኪያስቸግረን ሆነን መገኘታችን ነው አነጋጋሪ የሚያደርገው። ሌላማ የበለጠ ትንሽ ከባድ የሆነባቸው አካባቢዎች እንቅስቃሴ ይሄ መሰረተ ልማት እንደዚህ ችግር ያለባቸው ቦታዎች ደግሞ ምን ያህል ጉዳት ይደርሳል የሚለውን መገመት። እስኪ አቶ ንጋቱ ይዘውትር እኔኮ ትንሽ ቆይተው ግን በርጋሽ ላይ ኢትዮፌም ላይ አየር ሰዓት ነበራቸው በጊዜ ያለመመቻቸት ነው። ምክንያቱም በጣም አደጋ አለ፣ በየጊዜው ማስተማር አለብን ማንቃት አለብን ብለን በኋላ ላይ እንግዲህ ያው በተደሰት ሰማካኝነት የአየር ሰዓት እንደቀጠለ ነው የሚሰማኝ። ያው አሎን በላቸው እስኪ እንዴት ዋሉ አቶ ንጋቱ? እግዚአብሔር ይመስገን ደህና አለን። ያው ባልደረቦነቱን እያነሳን ነበር። እውነት ነው እውነት ነው። ፔሮል ላይ የለሁም እንጂ ቅዳሜ ነበሩ። ቅዳሜ ሰዓት አደጋ ነበር እዚህ ፍሬንድሺፕ። ሳምንቱን አንድ አራት አምስት ጊዜ ተገናኝተናል። ግን ያው መቼም ከአደጋ የሰውር ነው። አሁንም ዛሬ ምናልባት በእናንተ ስራው አልተከናወነም፣ የሁለት አዳጊዎች ህይወት መጥፋት እንሰማን። ዝናቡም ደግሞ ጠንከር እያለ ነው የሚሄደውና ካለፈው ክረምት ጋር እያነጻጸሩ አሁን ገና ከወዲሁ ደግሞ እንዲህ አይነት ቁጥሮችን የሰማን እየጨመረ ደግሞ ሲሄድ አደጋውን መጠን እንዳይጨምር ምን ይደረግ የሚለው ላይ ትንሽ ነገር እናውራ ብዬ ነው። እውነት ነው። በፊት ባለው መረጃ እኛ ጋር ሐምሌ፣ ነሐሴ እንደዚህ ዝናቡ ሲወረታ ነው እንደዚህ አይነት አደጋዎች የሚያጋጥሙት። አሁን ግን ገና የክረምቱ ጊዜ ሙሉ በሙሉ ሳይገባ ነው ይሄ አደጋ ያጋጠመው። እንግዲህ ትላንትና ያው በእናንተም በኩል መረጃው የተለቀቀ ነው። ሁለት ታዳጊዎች የ9ና የ14 ዓመት ልጆች ናቸው። እንግዲህ ኳስ በፕሮጀክት ታቅፈው ኳስ የሚጫወቱ ልጆች ናቸው እና የገቡበት ወንዝ ላይ ያው በመደበኛነት ኳስ ሜዳ ነው እና ኳስ የሚጫወቱበት አካባቢ ነው። እንግዲህ ትላንትና 9 ሰዓት ገደማ ኳስ ለማውጣት ገብተው ነው እንግዲህ ከቁመታቸው በላይ የሆነ ጥልቅ ጉድጓድ ውስጥ ገብተው በጎርፉ በወንዙ ህይወታቸው ያለፈው። እንግዲህ ለእኛ ጥሪ መጥቶ እዛ ስንደርስ ያው በአካባቢው ህብረተሰብ አስክሬናቸው ወጥቶ ነው ያገኘ ነው። ያው ዞሮ ዞሮ መረጃው ስላለ ነው። እንግዲህ ምን ይደረግ ለተባለው ባለፈው ሳምንትም ሁለት ጊዜ እንደዚሁ ገብቼ መረጃውን ስንሰጥ ነበር። አሁንም ደግመን የምንለው ጥንቃቄ ይደረግ ነው። እንግዲህ ትላንትና እነዚህ ልጆች ወንዝ አካባቢ ላይ ሲጀመር የስፖርት እንቅስቃሴም ሆነ ሌሎች እንቅስቃሴዎች እዛ አካባቢ ላይ እነዚህ አደጋ ሊመጣ የሚችል አስቀድሞ መገመት የማይችሉ ህጻናት ታዳጊዎች እዛ አካባቢ እንቅስቃሴ ማድረግ አልነበረባቸውም። እንግዲህ አሁን ሰኔ 30 ትምህርት ይዘጋል። ታዳጊዎች አንዳንድ ጊዜ ለጨዋታም በሚል ወንዝ አካባቢ እንቅስቃሴ ሊያበዙ ይችላሉ። እሱን ወላጆች የተለየ ጥንቃቄና ትኩረት ማድረግ ያስፈልጋል። ወላጅ ብቻ አይደለም እዛ አካባቢ እነዚህን ታዳጊዎች እንቅስቃሴ የሚያይ ሰው መከልከል ያስፈልጋል። ሌላ እንግዲህ በተለይ መሀል ከተማ ላይ ያሉት አሁን የዚህ የነፋስ ስልክ ወረዳ
አስክር ቀያፈር የሚባለው ቦታ ከተማ ውስጥ ነው። ማል ወንዞ አልፎ ይሄዳል እንጂ እዛ አካባቢ ላይ ወረዳው መስተዳደር እና አካባቢው የሚመለከታቸው ሁሉ እዛ አካባቢ እንቅስቃሴ እንዳይኖር በአጥር መከለል፣ ቢያንስ ሰዎች ሊገቡ የሚችሉበትን ቦታ አጥር መከለል እና መከልከል ያስፈልጋል እና ከወዲሁ እንደዚህ አይነት ዜናዎች መስማት ምናልባት በሚቀጥለው ጊዜ ደግሞ ምናልባት ከዚህ በላይ መጥፎ ነገር እንዳንሰማ ነው የኛም ስጋት። ግን ጥንቃቄው ካለ የየጊዜ ለየጊዜው ትኩረት ተሰጥቶ ወላጅ እና ልጆችም ቢሆን እንግዲህ 14 ዓመት ታዳጊ ምናልባት የሚባለውን ይሰማል። እንደዚህ አይነት ነገር አስቀድሞ መንገድ ምናልባት አሁን ትምህርት ቤት ከመዘጋቱ በፊት ይህን አጋጣሚ ተጠቅሞ የትምህርት ቤቱ ማህበረሰብ ይህን መልዕክት ደጋግሞ ቢያስተላልፍ በየጊዜው ምናልባት አደጋው መቀነስ የሚቻልበት እድል ይኖራል። ከልብ ከልብ እናመሰግናለን አቶ ንጋቱ። መልካም ቀን ብያለሁ። ስለሰጡ መረጃ ከልብ አመስግናናል። ብያላችሁበት ጥሩ ጊዜ ነው የምንመኘው። ያው እንግዲህ እሳቸውም ተደጋጋሚ ነው ምክሩ፣ ግን አደጋ በተከሰተ ቁጥር ለማስታወስ ያህል ነው። በተለይ በዚህ ጊዜ ወንዝ አቅራቢያ ኳስ መጫወት፣ እዛ አካባቢ ያለ ኑሮም ካለ ሲሉ ነበር ባለፈው። ምክንያቱም ጠንከር እያለ በሄደ ቁጥር የምንሰማው የሚያደርሰው አደጋ እየሰፋ ይሄዳል ነው። ስለዚህ ጥንቃቄ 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 ለማለት ነው።